ወንድማማቾች So let me ask you a question, yeah? የሆነ ሰው አለ ሁለት ሲናሪዮ አንደኛው he's working at a job he don't like he's not making የሚፈልገውን ያህል ገንዘብ and he wants to earn more what advice would you give that person ማለት ነው ካለበት ሲቹዌሽን ማለት ነው ያው ብዙ ጊዜ እንደዚህ ሲቹዌሽን ምንድነው አሁን if you're living with yourself ነው የምትሰራው ስራ ሬንትን እየከፈለልህ ስለዚህ ካቆምከው you have no place to sleep and let's imagine የትም ቦታ ቤተሰብ ምናምን የለውም ብለን እናስብ doesn't like what he's doing he's not earning የሚፈልገውን ያህል ገንዘብ what would you advise that individual ምን ቢያደርግ ነው ጥሩ ብለህ የምታስበው to earn እኔ እንጃ አላውቅም ምን አድቫይስ ነው ማለት ነው አሁን ጭንቅላቴ ውስጥ ምንም ነገር የለም ስለ it's so out of እኔ አላርለሁን እኔ እንዲህ ቢያደርግ ምልህ እንትን ውስጥ ውጪ ነው ምክንያቱም አሁን ቢማር እንዲህ ቢያደርግ ቢዝነስ ቢጀምር ማለት ልል እችላለሁ ግን በአፍ ማለት ይቀላል የሆነ ለሁሉም ሰው አፕላይ አያደርግም ቢዝነስ ስታርት ቢያደርግ ምናምን ብትል ለሁሉም ሰው አፕላይ አያደርግም አይደለ አሁን አንትረፕረነርሺፕ ምናምን ለሁሉም ሰው አይደለም ለሰርቴን ፒፕል አይደለ ሳክሪፋይስ የሚያደርጉ ፐርሰናል ላይፋችን ቻው ብለው ምናምን ብዙ ነገር ሳክሪፋይስ አድርገው ምናምን እንደዛ የሚያደርግ ሰው የተወሰነ ሰው ነው አላ ብሩን ሁሉም ሰው ቢፈልገው ግን ስራውን ግን አይፈልገው አላ ሪሊ ዲፕሊ ብታየው ማንንም አይፈልገውም የሚፈልገው የተወሰኑ ፒፕል ናቸው ስለዚህ እንዲህ ቢያደርግ ከባድ ጥያቄ ነው ያንተ እንትን ነው ለኔ ሱፐር ሲምፕል እሺ not hard at all እሺ በጣም ሲምፕል እሺ it just takes የሆነ extreme consistency and discipline that's all እንጂ it's super simple እስኪ ሴት ማዳበር that's it ቫልዩ ያለው እስኪ ሴት ማዳበር either የሆነ ነገር like either የሆነ አሁን በራሱ ቢዝነስ ብለህ ካሰብከው የሆነ either የሆነ ስኪል ምናምን ነገር ለምሳሌ ግራፊክ ዲዛይን ምናምን ብሎ ዲዛይን ለርን አድርጎ ምናምን ነገር ከዛ ላይ on the side ና ግራፊክ ዲዛይን እየሰራ ቢልድ እያደረገ ትሬድ ስኪል ምናምን ትሬድ የሚባለው ማለት ነው አይደል የሆነ ስኪል ወቴ አሁን ግራፊክ ዲዛይን አዘን ኤግዛምፕል አይደል ምንም ቢሆን ብቻ ሰው የሚፈልገው ሰርቪስ ስኪል አይደል መጀመሪያ ስኪል because አሁን ለምሳሌ የሆነ ስኪል አንተ ነህ you're building on yourself so ለምሳሌ አሁን ቢዝነስ መጀመሪያውን ካልከው ለምሳሌ ብዙ ነገር አለ እንደዚህ ያለ ሰው እንትን ማድረግ አለ ምናምን ብር ያስፈልጋል ሲት ምናምን you'd be surprised I mean ብር ያስፈልጋል ግን it's an excuse እኔ በእኔ አእምሮ it's an excuse when people say የሆነ ገንዘብ ያስፈልገኛል በጣም የሆነ ገንዘብ የለኝም ምናምን ነገር I believe የሆነ more times than not የሚያስፈልግ ገንዘብ አለ ለመጀመር to keep the ball rolling አለ period ተበድረህ ምናምን ቢሆን የምን ተበድር ነው በ10,000 ብር ቢዝነስ መጀመር ትችላለህ 10,000 ብር የታለው አሁን እኮ ያለውን ሰው አይደለም 10,000 ብር ማለት ያው 5,000 ብር እንኳን ቢሆን ደሞዙ እና ደሳሳ የሆነ ቤት ተከራይቶ ቢሆን 3,000 ብር እንኳን ቢከራይ ኔፊዝ በኤክስትሪምሊ ዲሊጀንት ቢሆን 1,000 ብር ነው ሴቭ ያደረገ በሁለት አመት ውስጥ 10,000 ብር አርን ማለት ሴቪንግስ እሺ ሰው ይችላል እሺ 5,000 ብር ቢሆን ደሞዙ ማለት በጣም ከባድ የሆነ ዝቅተኛ ደሞዝ ቢሆን ነው የተከራየው ራሱ 3,000 ብር ላይሆን ይችላል ከሁለት ሰው ጋር ከሶስት ጋር ሆኖ 1,500 ብር ሊከፍል ይችላል 1,000 ብር ግን አሁን እስኪ ሴት ማዳበር ራስ ላይ የሆነ አዲስ የሆነ ኢንፎርሜሽን ማስገባት አይዘር የሆነ መጀመሪያ እንደዚህ ማለት አሁን ለቢዝነስ ፋይናንስ ሲጀምረው I think the mistake people make ቢማስበው አይምራቸው ያለውን አይዲያ ነው የሚያስቀድሙት and I don't think that's the right way to think about it እንዴት አምራቸው አይዲያ የኔ አይዲያ ብለው ነው የሚጀምሩት እኔ እንደዚህ ቢኖር ብዬ አስባለሁ የኔ አይዲያ ነገር የሆነ ካይምራቸው የወጣው ነገር ባለ ያቀርባል ብለው ነው የሚያስቡት እሺ no እኔ ማምነው in the world ያለውን opportunity ያሉትን ክፍተት ሶልቭ የሚያደርግ አይዲያ ልፍጠር ነው ማለት ያለብህ you have to start from the outside የሆነ ፕሮብሌም ከዚህ የሆነ ፕሮብሌም ካገኘ በኋላ ያን ፕሮብሌም
በክሪኤቲቪቲ ሶልቭ ለማድረግ ልሞክር ነው እንጂ it's not like የሆነ አይዲያ አለኝ ይሄ አይዲያ እንዴት የሆነ ፕሮብሌም ሶልቭ ያደርጋል አይደል? ያው ግን ያ አይዲያ የመጣው ከየት ነው? ፕሮብሌም ሶልቭ ለማድረግ አይደል? why how do you explain ማለት ነው? በጣም በቃ ነንሴንሲካል የሆኑ ስታርታፖች or ነንሴንሲካል የሆኑ ፕሮጀክቶች ምናምን ሰርቪሶች ነው እንዴት ነው ኤክስፕሌን የምታደርጋቸው? አሁን ለምሳሌ the people are in love with their ideas. እሱ ነው not the problem. እስማማለሁ። not the problem እኮ ታዲያ እሱ ማለት ምን ማለት ነው? ካይምሮአቸው ነው በቃ ካይምሮአቸው የወጣው ነገር ፕሮብሌም ሶልቭ እንዴት ያደርጋል ብለው they're trying to make it solve a problem. ኦኬ ገባኝ አባባል። የሆነ አይዲያ ያላቸው ያንን አይዲያ ወርልዱ ላይ ለመለጠፍ ነው የሚሞክሩት አላ instead of የሆነ ሆል ፈልገው ወርልዱ ላይ ያለውን ሆል ለመድፈን ሳይሆን እነሱ ፈልገው አላ የነሱ ፈልገው ሆል መብሳት እንደማለት ነው አላ በስተው ለመለጠፍ ነገር ኦልሞስት የሌለም ፕሮብሌም ነው ነገር ነው ትንያ yeah you could say that. Yeah so I like I would give that person an advice እንደዚህ ይለዋል የሆነ find an area ብዙ ክፍተቶች አሉ እዛ ኤሪያ ፈልግና የሆነ something you አሁን ፓሽን ምናምን ነገር የሚባል ነገር አለ what are you passionate about ምናምን ነገር ግንም ደግሞ አንድም ደግሞ እኔም የተረዳሁት ነገር ቢኖር ምሰራው ስራ ፓሽኔት ሆንኩበት ምናምን ብላ አስበም እንኳን ባይሆን if አሁን ለዛ ብዙ ሰው እኔ አሁን ሳወራቸው ምናምን ብዙ ሰው they don't know what they want to do አብዛኛው ሰው don't know what they want to do they're kind of like you አላቅም but አሁን ለነሱ አይነት ሰዎች instead of telling them they find your passion ምናምን ነገር which is like you know አይምሮስ ገብተህ ይሄን ነው ራሱ የምትጀምረው find your passion የሚል the worst advice አላል ይሄ የሰልፍ ሄልፕ ዌቭ ምናምን ለመጣ ጊዜ ያላል የሆነ 2000s ምናምን ነው መሰለኝ early 90s ምናምን ጀምሮ እንደ ዚግዚግለር ምናምን በጣም ፖፕ በሚያደርጉበት የሆነ ከከፈቱት ጀምሮ የሆነ there is a thing they call አላ find your passion አሁን መሰለኝ you have አሁን ለምሳሌ ገባኝ ግን ዝም ብለህ ምን ተለመለጠፋችሁ ማለት እነሱ ላይ እኮ ለናገር ወደ ልጨርሷ የነሱ የሰልፍ ሄልፕ ዌቭ ከመጣ በኋላ የሆነ there is a thing called የሆነ አትራክቲቭ ነው ሲባል find your passion if you love what you're doing you will never work another day ምናምን የሆነ አሉ ደስ የሚሉ ሲባሉ ደስ ይላሉ ገባ ሪያሊቲ ላይ ይሆናሉ ሳይሆን ሲባሉ ደስ ይላሉ it sounds good አላ do you think every artist አርት ወዶ ነው አይደለ ግን ኮሚሽን እንደሆነ የሆነ ስራ ሲሰራ በጣም የሚጠላው ሰው ስራ ሊሆን ይችላል የምን ኮሚሽን እንደሆነ የሆነ አሁን ለምሳሌ ኮሚሽን ማለት ያው ስራ ኮንትራክት ተሰጥቶት እንደማለት ነው why ሁሉ ነገር እኮ ነው አርቱን ይወዳል አይደል ግን አሁን እኔ አሁን ለምሳሌ ብዙ ጊዜ አፕን የሚያደርግባቸው አሁን ማን ነበር ሰው እንግሊዛዊ አርቲስት ደስ የሚሰይ ሳይክል የሚያደርግ ምናምን ስኬች ቡክ እንደው የሚያሳየው ምናምን ብቻ የሆነ አርቲስት አለ እሱ ሰው ሲናገር ኢንተርቪው ላይ ምንድነው ያለው በጣም አርት ይወዳል በቃ he's በጣም he's an artist ግን በቃ he hates doing portraits እና ኤቭሪ ጃብ የሚመጣው ፖርትሬት ነው ኤቭሪ ስራ ሲናገር ማለት ኤቭሪ ስራ የሚመጣው ፖርትሬት that's እሺ ቆይ ግን ኢንተርጀክት ላድርግ that's a second class of የሆነ annoyance man look imagine this hold up wait come on betel እሺ ኢንተርጀክት እያደረኩኝ ነው በዛ ትቀልጥልኛለህ ሐሳቤ በትነዋል ግን እሺ ያው በትኛው አሁን ይሄ he's doing art አይደለ art it's not something የሆነ ለገንዘቡ ብለህ ያዋጣኛል ብለህ እንደ ቢዝነስ ምናምን ታደርገው አይደል ስለምትወዱ ነው አርት መገብ አርት ውስጥ ገብቶ ፖርትሬት ሲመጣ ፖርትሬት መሳል እኮ አይመቸኝም ግን መሳልኩ ይወዳል he's doing what he love ግን የሱ ሌቭል ኦፍ annoyance ማለት ነው ስቲል ውስጡ ገብቶ ማለት ግን ሌላ ጊዜ አስጨርሰኝ ሌላ ያሰብኩት ምንድነው ይሄ ሰውዬ አሁን በታስጨርሰኝ አሁን ቀጥል ይኸውልህ ምንድነው ችግሩ there are two problems good problem እና bad problem good problem ማለት ይሄ ሰውዬ ፌስ የሚያደርገው ፕሮብሌም ነው ዞሮ ግን good problem ምግብ ማጣት is a bad problem ግን እንደዚህ አይነት ድንች አልወድም ማለት ደግሞ it's a good problem ምክንያቱም ምግብ አለ ምግብ ኖሮ ነው ፕሮብሌም ያው ስቲል ፕሮብሌም ሁለቱ ይለያያል አሁንም ለህ it's a good problem አሁን የገለጽኩት አርቲስቱ ግን ዞሮ ፕሮብሌም ነው ያ ሰው የምትወደውን ስራ ራሱ ብትሰራ
የምትወደውን በቃ በጣም ፓሽኔት የሆንክበት ራሱ ብትሰራ there is part of everything you hate ስለዚህ you never work another day ምናምን የሚለው ነገር it's a bad ምክንያቱም አሁን ለምሳሌ ግን አንተ you have to understand where they're coming from አንተን ዝም ብለህ ማለት ነው እንደዚህ ልክ አይደለም ምናምን ለማለት እኮ ቀላል ነው እኔም እኮ ልል ይችላል እንደዚህ ግን አሁን ለምሳሌ ዚግዚግለር ራውን ስታያቸው ኦር ደግሞ ማን ነበር ስሙ የሆነ ሰዎች አናል እነሱ ስታያቸው where they're coming from still አንዳንድ ሰዎች እኮ አሉ እንደዚህ personal development ውስጥ አለን ብለው kind of they don't really care no they're just there to make money out of ዚግዚግለር ምናምን እንደዚህ ትልልቅ ሰዎቹ ምናምን መጀመሪያ they're great salesmen trainers ናቸው salesmen ናቸው salesman training ነው የነሱ ሜጀራቸው ራሱ salesman training ነው ነው are you sure እሱ ለምሳሌ አሉ ብቻ የሆነ ሰማቸው አሁን አጋጣሚ አንዳንዴ የሆነ on the spot ጠፋብኝ እንጂ ብዙዎቹ የሴልስማን ትሬኒንግ እንትኖች ናቸው ኮርስ የሚሰጡት that's how it starts ነገር አለ ሴልስማን እንትንን ሰው ጋር ኮሚኒኬሽንስ ምናምን ሲያስተምሩ የያዩዋቸውን ሆሎች ናቸው ከዛ በኋላ ለሁሉም ሰው አፕላይ የሚያደርጉት ከዛ በኋላ ትምህርታቸው ለዛ ሰፋ ሰውየው አሁን ዚግዚግለር ምናምን የሚለውን ብታዳምጠው ምናምን so valuable አላ ብዙ ስካሞች አሉ አለማችን ውስጥ ሰልፍ ሄልፕ ምናምን ብለው ደግሞ at the same time ደግሞ ጥሩ ሰዎች ማለት ስለዚህ አሁን እነዚህ ዚግዚግለር ያሉትን ዝም ብለህ ቆርጠህ እንደዚህ ነው ማለት it's not doing justice it's not fair it's not fair ግን አሁን እያልኩ ያለሁት የሆነ አይነት ምክር አሁን follow your passion የሚለው ምክር ምን ያህል አፕላይ ያደርጋል it makes sense it sounds good where they're coming from እና ከዛ ኖርማል ሰው ደግሞ የሚቀበልበት መንገድ ነው እሺ where do you think they're coming from follow your passion ሲሉ እኮ ነው I'm asking you actually እንዴት አልገባኝ where do you think they're coming from እነዚህ ዚግዚግለር እና where do you think they're coming from ያንን ሲሉ ምን ለማለት ፈልገው ነው አልገባኝ ስለ ምንድን ለማለት ነው do what you love follow your passion you never work a day in your life now አይደለ የቅድመኪ እኮ where do you think they're coming from ምን ለማለት ፈልገው ነው እንደዛ የሚሉት እነሱ ሰዎች አንድ it sounds good እሺ አላርለ ሁሉም ሰው ላይ ሬዞኔት ያደርጋል እንደዛ ስትለው እሺ አላርለ your passion happiness ምናምን ስትለው ሰው ሬዞኔት ያደርጋል why do you think it sounds good እኮ ለለ እኮ ነው ምክንያቱም ሰው አንሃፒ ነው okay ሰው አንሃፒ ስለሆነ ምንድነው the saddest people ወይ the unhappiest people እንኮ እንትን ለማለት እኮ እንደዚህ አይነት ነገሮች ነው የምትጠቀም አይደል ለምንድነው ዌስተርን ወርልድ ላይ ነው ሞር ሞቲቬሽናል ስፒኪንግ ምናምን ሂውጅ ነው ከአፍሪካ ምናምን ይወለደ ለምን ምክንያቱም የሆነ ፋይናንሻል የሆነ ቤዚክ ነገሩ ሞልቶላቸው ሌላ ፕሮብሌም ነው ያላቸው ገባ ሌላ ፕሮብሌም ላለው ሰው ሳይኮሎጂካል የሆነ ፕሮብሌም ማለት ላለው ሰው this sounds good ማለት follow your passion ለፈረንጆች እና ይሄ first world ላለ ሰው follow your passion it makes sense it's attractive ግን ለአፍሪካ አሁን ግን እንዳልከው አይነት ሰው ግን እንዲ ተቸግሮ የሚኖር ኪራዩ እንትን ብለ ያስጨነቀውን ሰው ግን follow your passion ካልከው እየሰደብከው እንደማለት እሺ ቴክ አሁን በእነሱ ኬሳውን ቴክ አሁን ሜሲ or Cristiano Ronaldo or a player ኳስ ተጫዋች ነው do you think ስራ ሲሄዱ ነው ምናምን ነገር የሚሉ ይመስላል or actually enjoy ያደርጉት አይከብዳቸው ማለት አይደለም አይጎዱም ማለት አይደለም ሁሌ ደስ ይላቸዋል ማለት አይደለም ሁሌ ኤክሳይትድ ሆኖ ነው ማለት አይደለም ግን what do you think good problem ማለት ነው let me give you an example እኛ ኮቻን ውጭ ያለው ማለት ኮለ ነው አሁን ያሬ ደግሞ ይዘማሻል ያሬ ብዙ ነገር አሁን ኮለ ነው ስራ ምናምን አለ ስራ ማለት ነው ቀድሞ ወጥቶ ጠይቆና እኛ ጋር መጥቶ ምናምን ትሬን ለማድረግ ማለት ነው እኛ ጋር መጥቶ ትሬን ምን he gets the only thing he gets out of it is he gets to teach us because ማንም ሰው ከሱ ጋር ኮምፒውተር ላይ አይችልም it's very advanced እኛ ጋር ትሬን ያስተምረናልና እና he loves it ማለት ነው አልገባህም ማለት the joy እሱ ያለው ማለት ነው that's his passion if that was his job ማለት ነው oh my god በቃ ምንም እንትን የለም እኮ it's so much አታውቀው የሆነ አንዴ this might be ከዚህ ጋር ይያያዛል ኮኔክት ለማድረግ ሞክር እንዴት ነው የማይገናኙን አንዳችሁ ልጨርስ እሺ there is a guy ይሄን የሳይኮሎጂካል እንትን ነው ይሄ
ቴራፒስት አድቫይስ ያደረገው ቴራፒስቱ ሲናገር ነው ስለዛ ስቶሪ። there is a guy ወንዱ ሚስትረስ አለችው ሚስትም አለችው ባልየው ሚስት አለችው ግን ሌላ ጮኛ በተደብቃ something ሚስትረስ አለችው። ከዛ በኋላ ቺት ያደርጋል። it's exciting ከዛ ሁሌ ሚስቱ ቫኬሽን ስትሄድ ወይ ሌላው ስትሄድ ምናምን የተደበቀ ይገናኛሉ ምናምን ይወደራው በጣም አሪፍ ታይም ያሳልፋሉ። ከዛ በኋላ ምን ይላል ሰውየው I wish ሚስቴ ወይ በሞተች ወይ በቃ እንትን ባለች በቃ በተፋታ ወይ በቃ እንትን ባለና ከሚስትረሷ ጋር ብኖር ደስ ይለኝ ነበር ይላል። ምንድነው አሁን ይሄ ያልተረዳው ነገር ያ ሰውዬ ያቺ ሚስትረስ ኤክሳይቲንግ የሆነችው እኮ ሚስቱ ስላለች ነው። ገባ the whole point of the mistress the whole point exciting የሆነው ያ ነገር አላወቀውም እንጂ ሚስቱ መኖሯ plays part in that I understand ገብቷላ ሚስትረሷን የሚወዳት ይመስለዋል ግን አይደለም that's not how it works አላ እሱ ግን የመሰለው ግን ሚስቱ በትሞት ከሚስትረሷ ጋር አሪፍ ታይም አሳልፋለሁ ብሎ ነው የሚያስበው። አልተረዳም። I understand እንደዛ ነገር አሁን that might be one case another case ደግሞ absolutely የማይወደው አይነት ሜሬጅ ውስጥ ሊሆን ይችላል። ኤክስትሪምሊ በቃ የሆነ ዲስሪስፔክትፉል የሆነ ምናምን ነገር እና የሆነ ስኬፕ ነገር አግኝቶ ሊሆን ይችላል። አክቹአሊ የሆነ የማይፈልገውም ሰው ሊሆን ይችላል። አክቹአሊ ከዛ ሰው ጋር ያቺ ሴት ምናምን ሪስፔክት የምታደርገው ታይም የምትሰጠው ምናምን የምትወደው የምታምንበት ምናምን ልትሆን ትችላል። you giving me an example and example እኮ it's valid ሊሆን ይችላል but ሌላ አስፔክቱን ማወቅ አለብህ። አሁን ጆን ዳንሄር ነው he's a ስም አትጥራዝም ብለህ አላውቅም እኮ ልንገርህ የጎርደን ራይን ኮች ነው። he's considered to be ጎርደን ራይን የጁጂትሱ ጋር የጺማሙ ማለት የሱ ኮች ነው። he's considered to be one of the greatest maybe even the greatest jiu-jitsu coach in the world እሱ ያው ቀኑ ሙሉ ነው jiu-jitsu literally ቀኑ ሙሉ ነው። ሁሌ ራሽ ጋርድ ምናምን የሚያደርገው ሁሉ በቱታ ምናምን ነገር ሁሌ ነው በቃ ቁጭ ሲልና ኬፕ ነው የሚያደርገው። ይሄ ሰውዬ ባይወደው በምንም ተአምር ሊያደርገው አይችልም። በምንም ተአምር ማለት ነው። there's a difference when you love የሆነ ነገር ላይ passionate ስትሆን እንቅልፍ ተኝተህ ማለት ነው መነሳት ትፈልጋለህ። አላርምህን አትጠብቁም። አላርሜ ሊጠራ ነው አትልም። እኔ ለምሳሌ ሌት ባይሆን አላርም ሞላ አንዳንዴው ከአላርሙ በፊት እነሳለሁ። እንደማ like why because አላርሙን የሞላሁት መነሳት ስለምፈልግ ነው እንጂ መነሳት ስላለብኝ አይደለም። ገባባለ it's completely different there's an aspect of የሆነ ፑል ነገር የሚያደርግ ነገር አለ አይደል አስፔክት የሆነ ፑል የሚያደርግ አስፔክት አለ when you're passionate about something ሲባል ማለት ነው። በዛ አስፔክት መረዳት መቻል አለ። እሺ you can't tell me ማለት ነው you can't tell me አሁን ለምሳሌ you're ignoring the fact that ማለት ነው you're ignoring the fact that people የሆነ የሚወዱትን ነገር የሚያደርጉ ሰዎች listen like do you think አሁን ለምሳሌ ኮል ምናምን ነገር ስራ አለው ከዛኛ ጋር ነው የሚሰሩና ምን ያህል ታይም እንደሚወስድ ታውቃለህ? from his life personal life ምናምን ነገር ከቤተሰቡ do you think if he had his way ጂሱ ትሬኒንግ ያደረገ ያስተማረ ምናምን ከዛ ከፋሚሊም ምንም ታይም ኖርታ በዛ ማሳለፍ የማይፈልግ ይመስላል? that's not fair how can you say that? በምን ታምር ልትራጭ አይገባም። ባባሊ there might be cases where ya valid የሆነበት ግን እመነኝ ሙካ ግን አሁን a lot of people would love to make their hobby if they could make their hobby a job if they could well it makes sense I understand ሆቢያቸውን ጃባቸው ቢሆን ግን more than likely ሆቢያቸው ሆቢ ሆኖ መቅረት ነው ያለበት። when your hobby turns into a job you will start to resent it ይሄ አይደል እኮ መመሰል አሁንም አንተም ሁሌም እንደዚህ አሁን ግን እያደረክ ያለው ነገር ነው ታውቃለህ። you give me an example of
ሪዜንት እንደዚህ ሆቢያቸው ጃብ ሆኖ ሪዜንት ያደረጉት ፖፑሌሽን you give me እንደዚህ የሚያደርግ ሰዎች አሉ ነው እያልክ ያለው ቤዚካሊ። እኔ ደግሞ እያልክ ያለው ኦፍ ኮርስ አሉ ኦፍ ኮርስ there are እንደዚህ አይነት ሆቢያቸው ጃብ ሲያደርጉት ሪዜንት አድርገውት የሚተውቱ ሰዎች አሉ። ሆቢያቸው ጃብ ሆኖ ደግሞ አብሶሉትሊ የሆነ ከልባቸው ደስ ብሏቸው ሰርተውት በደንብ አድርገው ቢውል የሚያደርጉት ሰዎች አሉ። ኦብቪየስሊ እኔ እያወራሁ ያለሁት for the people ሆቢያቸውን I would say ደግሞ እውነት ለመናገር I would say a lot of people ምን መሰለህ they have to understand ለምሳሌ ኩክ ማድረግ የምትወደው አካውንታንት if cooking I'm giving you an example. Okay. ኩክ ማድረግ የምትወደው አካውንታንት እሺ if cooking was her job she would have to take it very seriously. Take it like a job. No. Basically. Not like እንደ ሆቢ አይደለም እንደ ጆብ ነው ማሰብ ያለብህ። so ያንን ዳይናሚክ መቀበል that might be hard for a lot of people. እሺ ግን if they understand that and if they are like ready for that የፈለገ hard ቢሆን enjoy ያደርጉት ይሄዱበታል ብዬ አምናለሁ። አሁን ለምሳሌ የሆነ ትዝ ይልሃል የሆነ የኦሎምፒክ ጎልደን ሜዳል ነው ምናምን የሚል የሆነ ዶክመንታሪ አላየሁም ማለት ማይክል ፊሊፕስ ወይ ምናምን something ስለ ኦሎምፒክ አትሌቶች ምናምን ሲናገሩ እነዛ ኦሎምፒክ አትሌቶች they love ስፖርቱን ስለወደዱ ነው መጀመሪያ ይገባል። አሁንም ግን you giving me ማለት ነው ሙካ ያንተን ፖይንት ልክ እንደሆነ ለማሳየት ማለት ነው ያልተጨረሰ ኤግዛምፕል ለምሳሌ አሁን አንተ የምትለውን ኤግዛምፕል ተረድቻለሁ ትልኛለህ ትነግረኛለህ ያው ግን በጣም ታቋርጣለህ because ማለት ነው አንተ ኦልሞስት ፋሽን እንደሚያዝ ነገር ነው ማለት ፖይንት ከዋስ ወጣ ፖይንትን ለማሳመን ብለህ ማለት ነው ፖይንቴ ልክ ነው ብለህ በጣም ስለምታስብ ማለት ነው አንተ በዚህ እኔ ማስበው ለምን ታውቃለህ I have proof አንተ convince me otherwise you're not convincing me you're just giving me examples that are የሆነ በአንተ ኬስ ልክ የሆነ እኔ ደግሞ ያልኩህ ያለው of course እንደዚህ አይነት ኤግዛምፕሎች አሉ ለእነዚህ አይነት ሰዎች ላይሆን ይችላል but I'm telling you for a lot of people if they adjust ቢያደርጉ ፍሬምወርካቸው እና ማይንድሴታቸውን ፐርስፔክቲቫቸውን ቢያስተካክሉት ሆቢያቸው ወደ ስራ ሲሆን they have to be የሆነ very የሆነ consistent የሆነ መስመሮች ማስተካከል if they took that they would actually enjoy it so you're just trying to prove your point and you're going to the same የሆኑ ኤግዛምፕሎች ማለት ነው okay give me the አሁን ማይ ኢንቱዚያዝም እኔ ራሱ ገደልከው አላለክ ገና ከዋው ሳልወጣ እየሰመትከኝ እንዴት ነው የምትነፍሰው ታዲያ መተንፈስ አልቻልኩም እኔ መሰለኝ ልንገርህ ኦሎምፒክ አትሌቶች ያ የኔ ራስ ኤግዛምፕል ራስ ልታወራው ማለት ነው አይ ቤት እሺ ይሁን እሺ ግን ተመችቶኛል ምንድነው የኦሎምፒክ አትሌቶች ላይ ምንድነው ዶክመንተሪው ምንድነው የሚያሳየው ኦሎምፒክ every 4 years every 4 year ይለፋሉ ምናምን በጣም ታስተውሷል ዶክመንተሪ ነው በጣም ይለፋሉ ኤቭሪቲንግ ታርጌታቸው በቃ ያ ነው አላል ያው በቃ ጎልድ ያ እንትን ያ ፖዲየም ምናምን ነው በቃ የሚታያቸው ይለፋሉ ኤቭሪቲንግ ሳክሪፋይስ አድርገው እንቅልፍ የለም ኤቭሪቲንግ በቃ ሳክሪፋይስ አድርገው ልክ ሲናገሩ ሁሉም ነው የሚናገሩት ልክ ዛት ሞመንት ማለት አሸነፉን በጣም ዛት ሞመንት አሸንፈው ፖዲየም ላይ ምናምን ያለው ሃይ ዋላ በጣም ሃይ ሆኖ the bus back to the hotel is one of the worst moments in my life ነው የሚሉት ራሳቸውን ራሱ ያጠፋሉ ጎልደን ምናምን አሸንፈው ማለት ያ ማለት ምንድነው የሚወዱት ነገር ነው እዚህ የሚወዱት አይደል why do you think that happens የኔን አናሊሲስ ንገር ያ ምንድነው they build that moment up so much እና ደግሞ almost የላይፋቸው እንዳለ ሪዝን ያ ሆነ ከዛ በኋላ ያ ስለሆነ everything they breathe they sleep they dream አሁን እንዳልኩ በእንቅልፋቸው ምናምን በሁሉ everything ያ ነገር ከመሆኑ የተነሳ ልክ ያንን ነገር ሲያገኙት everything around them ጸጥ ይላል አላ what ነው አላ በቃ ከዛ ምን አላ why what's the motivation አለቀ ዶፓሚን ሃይ ሲወጣ build up was the gold medal not actually the gymnastics is for the gold medal everything is for the gold that's the problem that's the problem
that's the problem ያለበለዚያ ጎልድ ያገኙማ who said that ሁሉም ጎልድ ሜዳሊስት እና ሁሉም አትሌት እንደዚህ አይደለም በለኝ absolutely not እንደዚህ አይደለም listen ሁሉም ፈታ ብሎ በቃ ችግር የለውም ማለት ለህይወቴ ነው ለነጻነት ብሎ ነው የሚኖረው listen ሙካ ምለውን ነገር ማለት ነው don't misinterpret ያልኩ ያለው ጎልድ ሜዳሉን ኤምፋሲስ አሰጣው ማለት ነው of course ኮምፒት የምታረግ ከሆነ መጨረሻኛ ለመውጣት ነው ኮምፒት የምታረግ absolutely not አይደለ absolutely not but ጎልድ ሜዳሉ ድራይቭ የሚያደርግ ሲሆንና actually the gymnastics or the sport that they're competing at ያ ድራይቭ የሚያደርግ ሲሆን it's absolutely different ዲፈረንሱ ምን እንደሆነ ታውቃለህ ጎልድ ሜዳሊስት እና ኖርማል አትሌት ማለት ነው ዲፈረንሱ አይደለም absolutely አይደለም every great people አይደለም obsessed ናቸው listen ሙካ obsessed አለመሆን አይደለም እያወሩ ያሉት obsessed ሆነ ጀርኒው ላይ obsessed መሆን ትችላለህ not fucking the gold medal but the journey ላይ obsessed መሆን ትችላለህ ሜዳሊስቶቹ አይደሉም እነሱ you're wrong you are absolutely wrong ሌሎቹ ሊሆን ይችላል listen you're absolutely wrong ጎልድ ሜዳሊስቶቹ አሁን ጎልደን ራይን እንደዛ አይደለም በለኝ listen ሙካ ያ ሰውዬ እኮ ለብሶ ነው የሚዞረው አልከኝ አሰልጣኙ that much obsessed ነው አይደል obsessed የሆነው jiu-jitsu listen ሙካ jiu-jitsu ሌላ ነገር አይደለም jiu-jitsu the art ላይ ነው obsessed የሆነው not fucking የሆነ ኮምፒቲሽን አሸነፍኩ ምናምን bullshit listen ሙካ listen ሙካ አንተ አሁን ሙካ here's the problem okay Andrew Huberman ራሱ he talks about this when you get your dopamine highs from either starting የሆነ ነገር or ስጨርሰው then የሆነ ይሄ ኮንዲሽን ያረከው ነው ራሱ ኮንዲሽን ያረክ ያለው በትክክለኛ መንገድ አይደለም ፕሮሰሱን እንድጠላው ነው ያደረክ ያለው basically ፕሮሰሱ ካገኘው በኋላ ኢሞሽን ነገር it means to get the dopamine just emotion ነገር ነው የሚሆነው and that's the wrong way to do it ማለት የሆነ ነገር ልንገርህ ሙካ አሁን ለምሳሌ ጂምናስቲክስ ናም ካልከ መሰለህ here's the problem you can't ማለት ነው make a point የራስን ፖይንት ብቻ like የራስን ፖይንት ፕሩቭ ለማድረግ ብለህ ሌላውን ነገር መርሳት የለብህ አንደኛው ሪዝን በመጀመሪያ ደረጃ 99 out of 100 ማለት ጂምናስቲክስ ላይ አሜዚንግ ፐርፎርም የሚያደርጉት የቤተሰቦች tremendous ጫና አለባቸው tremendous ጫና imagine that pressure okay imagine that pressure and ሁለተኛ extreme emphasis on the medal lal extreme emphasis on the medal not what they're doing not the art not the, just the medal okay እነዚህ ሰዎች ደግሞ እንዳልኩ የመጀመሪያ ፖይንት ኤክስትሪም የሆነ ከቤተሰባቸው ስትሬስ ምናምን ነገር ማየት ይችላል but እነዚህ ሁለት ነገሮች ምንድነው የሚያደርገው is በአሁን በፕሮሰሱ ላይ they're hating it ፕሮሰሱ ላይ ምናምን ነገር በቃ ኢንጆይ ያደርጉት አለ በቃ it's just a suck ምናምን ብለው በቃ አክሴፕት ያደርጉ እንትን ያደርጉ of course አሪፍ ሞመንት ነው of course አትሌት of course ኢንጆይ ያደርጋ ግን የሆነ ኤምፋሲስ ሲያደርጉ ግን ፕሮሰሱን እየጠሉት ነው which is a wrong way to think about it ማለት ነው the way we think about it of course ኮምፒት ስታደርግ ለጎልድ ነው ኮምፒት ያው እየጠሉት ነው ስትል አሁንም ነው እየጠሉት ነው no እየጠሉት ነው እያልኩ I'm saying exactly what I mean ያንተ ስቴትመንት ስለሆነ ምን I'm saying exactly what I mean because እኔ አሁን እንደዚህ አይነት ሰዎች ምናምን ነገር ባየሁት በተረዳሁት ነው አላ በቃ የሆነ ሬፕ ምናምን like they're hating it they're not በቃ thinking about it's different when you're like in the moment ሆነ ሞመንቱን ኢንጆይ ለማድረግ ስሞክር there's a difference አሁን የሆነች ጂምናስቲክስ አለ የሆነች ጂምናስት አለች በጣም ኮምፒቲቲቭ ጂምናስት ሆነ young age ማለት ነው እና የሆነ ሰዓት ላይ የሚገርም ዲፕሬሽን ውስጥ ገባች ማለት ነው ያው ቀደም ያልኩ ዶክመንታሪ ዘ ሆል ፖይንት እሱ ነው ስለ ዲፕሬሽን ኦኬ ልንገርህ ናጁ ነች እና ከዛ እናም ተጎድታም ነበር አክቹዋሊ ከተጎዳች በኋላ እናም በቃ ከዛ ጠላችሁ ነገር አላ የሆነ በቃ she hated the ነገር because ስፖርቱን በተለይ ማለት ከዛ በኋላ ትልቅ የሆነች መጣ ምናምን ነገር ትልቅ ስትልና የሆነ የኮሌጅ ጂምናስቶች ምናምን እንደ አሜሪካ ውስጥ ነው የኮሌጅ ጂምናስት ኮምፒቲሽኖች ምናምን አለ እንትን
እና እዛው ውስጥ ነው የሆነ she found a coach እና ኮቹ በጣም በቃ የሆነ very supportive understanding የሆነች ነች right አንዳንዴ ደግሞ የሃይ ፐርፎርመሮች የኦሎምፒክ አትሌቶች ኮቾቻቸው ኤክስትሪምሊ እንትን ናቸው የሆነ ኤክስትሪምሊ ምሬን ባል harsh ነገር አለ unnecessary በሆነ መልኩ but አሁን ለሷ በዛ ሞመንት የሚያስፈልጋት የነበረው ያንን ዳይናሚክ ኦሬዲ ስለምታውቀው አንደርስታንዲንግ የሚያደርጋት ነው ለዚህ ኮች አገኘች ከዛ ቀሲያች የሆነ she start fall in love with it እና የሆነ ቪዲዮ ራሱ አላት የሆነ ኮምፒቲሽን ላይ ያደረገች ኮሪዮግራፊ ማለት ነው it has like የሆነ millions of views ያ ኮሪዮግራፊ ስታየው ማለት ነው you can see the joy ማለት ነው in her face እግዚአብሔርን you can see the joy oh my god በቃ ደስ ሲልህ ማለት ስታየው አላ እና በቃ ይገባሃል she's enjoying what she's doing ማለት ነው እሺ አላ የሆነ በቃ she's having fun with it ምናምን ነገር I reckon ማለት ነው እሺ that mentality will not just win you the gold እሺ actually ህይወትን ስዘልቅበት after the gold the gold የሆነ አንድ ሞመንት ነው እሺ after that ለዘላለም either በጂምናስቲክስ or በአትሌት በምትሰራበት ስፖርት ሊሆን ይችላል እንድቀጥልበትም ሊሆን ይችላል or ደግሞ ካልሆነም ራስ ሌላ ነገር ላይ ትራንዚሽን ስታደርግ በጥሩ መንፈስ ትራንዚሽን እንድታደርግ የሚረዳ አይነት ሄድ ስፔስ ውስጥ ነው የምትሆነው ብዬ ነው ማምነው ያ አሁን ኦብሰስድ መሆን ካለመሆን ጋር ይገናኝ ያ አሁን የነገርከኝ ስቶሪ it sounds አሪፍ ነው ደስ ይላል ማለት ግን ሄልዚ ወይ አልከኝ አይደል I don't think መብቴ ነው ሰው ቤተል እንዳትከረከር I don't care ሙካ አንተ አስብ ሙካ እኔ አምና I don't care about አንተ የምታስበው ልክ እኔ what I care about ምን መሰለኝ አንተ እኔ ማስበው ልክ ነኝ ብለህ ልታስብ ትችላለህ ሶሪ አይደለ እኔ ልክ ነኝ ብዬ ማስበው ነገር ሊሆን ይችላል የኔ ፍላጎት ምን እንደታውቃለህ ወደ እውነታ መሄድ ነው ወደ እውነታ መሄድ ነው አንተ you're not convincing me ችግር የለውም ስለዚህ እኔ ልክ ነኝ ብዬ ነው ማለት ነው ችግር የለውም because እኔ ፖይንት ሳቀርብልህ you're not ፖይንቱን ማለት ነው ልክ እንዳልሆነ እያስረዳኝ አይደል እኮ የሆነ ቤተል አሁን እያስወራኝ እንዳልሆነ ይታወቃል አይደል if you're saying የሆነ ነገር ማለት ነው ለወራ የነበረው ነው አቋርጠኝ የራስህን ነው ይወራ ኦኬ አንድ ነገር ግልበል if you're disagreeing በሆነ ነገር ማለት ነው እሺ the burden of proof is on you ስለዚህ you have to give me reasons why አንተ የምትል ልክ እንደሆነ እኔ የምለው ልክ እንደፈለከው እንትን ማለት ትችላለህ ግን አሁን እያልኩ ያለሁት አሁን ሄልዚ ዌይ ኮምፒውተር ጋር እንትን ምናምን ትላለህ አይደል I don't think there is a healthy way of being great and you're wrong እኮ yeah you're wrong every great athlete below every great people every great athlete ስትል are you hearing yourself every great athlete ስትል እኮ you're thinking like every great athlete እንዴት እንዳሳለፈ አውቃለሁ ብለህ እያሰብክ how many stories do you know ማለት ነው እሺ ኦኬ በተል በጣም ዲስትራክት እንትን ታደርጋለህ ያ because ምትላቸው ነገር ላይ ማለት ስህተቶች እንዳሉ ራሱ አታውቅም you're saying it like normal ግን ልክ አይደለም every great athlete እንደዚህ ስትል bro like how can you say every great athlete you don't know every great athlete analyze አድርገህ ነው እንደዛ ያወራው ሁሉንም great athletes ብለህ analyze አድርገህ ነው ኦኬ 10 analyze አድርገህ 100 analyze አድርገህ ገባባ how can you say that ሰማ ብቻ ሁሉም ግሬት አትሌት አሁን መለዋለሁ ቤተል አክሰፕት አድርገው እኔ ያልኩት የኔ ሐሳብ ነው ያንተ ሐሳብ ሌላ ነው በቃ አላ ቤተል አሁን ምንድነው ኮሜንትሪስ የሚባል ነገር ግን የለም look አሁንም ለምንም ማታስወረኝ ቤተል በጣም that's problem ምንም ማታስወረም I'm trying to የሆነ past የሆነ because ምን መሰለህ you're not trying to convince me እኔ እኮ I want you ማለት ነው እንድታሳምነኝ እኔ እግዚአብሔር አንተ ካሳመንከኝ እቀበላለሁ ግን ታሳመኝ እንጂ የምፈልገው እኔ ማስቡ ግን እንደዚህ ነው እኔ ማስቡ እንደዚህ ነው እንድንባባል አይደል ቤተል እሺ ላውራሽ ይቻላል ማውራት ይፈቀዳል አይቻልም ደቂቃ ያዝልኝ ወይ ያዝ ካሁን በኋላ ደቂቃ ይዛለሁ በእውነት ከሁለት ደቂቃ ብታልፍ ቤተል አፍህን ነው የምልህ ጓ እዚህ ጣፍ ውስጥ ነው እሺ ኦኬ እሺ ሰማ ግሬት ለመሆን አንተ ቆይ what do you think ግሬት ለመሆን ከሰው የሚጠበቀው የሚወደው ምናምን ካልክ that's being a child አይደል አሁን የሚወደው እንጂ የሚያደርገው ምናምን ካልክ እሱ shallow way of why አስረዳኝ so face ቤተ how አስረዳኝ ሰማኛ ይኸውልህ ግሬት ለመሆን አሁን ለምሳሌ በቃ አሁን አንተ you want to be ምን የሆነ ጥራስ አንዱ ነገር I want to be
ቶኒ ሮቢንስ ለእኔ እንደሆነው እኔ ለሌሎች መሆን እፈልጋለሁ። አሁን help people be better ጥያቄ እንደሱ ሳይሆን አሁን ለምሳሌ ወደ አትሌቲክስ እንክተተው ሴንስ ስለሚሰጥ ማለት ምን አሁን የሆነ ወይ ጁጂሱ ነው አሉ ነው ጁጂሱ it's my የኔ ፐርሰናል ሆቢ ነው it's my I'm passionate about it አው ግን እኔ እንደ ስራ አይደለም ሆቢ ነው ኢንጆይ ነው ማድረገው እንጂ የሆነ እኔ ኢንተርናሽናል for fun maybe አሁን ወደፊት ነው for fun ኮምፒት ማድረግ ፈልጋለሁ ኢንተርናሽናል ኮምፒቲሽን for fun ኮምፒት ማድረግ ፈልጋለሁ but it's not my job exactly it's not my career ቀድም ያልከው እሱ ነው ሆቢ አንዳንድ ጊዜ ሆቢ መሆን አለበት rather than being your job ያልከው እንደዛ ነው ለምንድን ነው ግን እኔ እኮ ይሄ this is not a good example are you ራስን ያየው ነው እሺ that's not the right way to think about it because እኔ ያወራል ይሄ እኮ እኔ በኔ ኤግዛምፕል ነው እኔ ያልኩ ያለሁት እኮ some guy አለ he hates what he's doing እኔ እኮ I love what I'm doing እኔ የምሰራው ነው ነገር ቢዝነስ እኮ I love it ለዛ ነው እኮ ያን ላይ ዴዲኬት አደርጋለሁ this is a hobby if I loved jiu-jitsu more jiu-jitsu ነበር የሚሆነው passion jiu-jitsu ነበር የሚሆነው my የሆነ ዋናው ነገር የምሰራበት ማለት ነው በርሚሆነው I love business more I love helping others be better ያ ነው passion ያ ነው የኔ purpose ለዛ ነው እሱ ላይ እንደ ዳይሬክሽን ነው ግን if there's a digress እናርግ ዝም ብሎ ቶት ኤክስፐሪመንት መስራ ኦኬ ሮናልዶ ወይ ሜሲ ጎበዝ ናቸው አይደል ኳስ ከዛ ሁሉም ሰው ለዚህ ነው የተፈጠሩት ይላል አይደል ለዚህ ነው የተፈጠሩት ያለው ትሩ የሚያደርገው ጎበዝ ስለሆኑ ነው ወይስ ገባህ ለዚህ ነው የተፈጠሩት የተባለው ጎበዝ ስለሆኑ ነው ወይስ what if ይሄኔ ሼፍ ሊሆኑ ይችላል በቃ ግሬተስት ሼፍ ሊሆኑ ይችላል ነበር ሜቢ ያ ሊሆን ይችላል ነበር ፐርፐዛቸው ሲያወሩ ሰምተህ ታውቃለህ ስለ ኳስ ምናምን ስለሚወዱት ምናምን ሲያወሩ ሰምተህ ይወዱታል ይወዱታል አይደል they fucking love it ነው የሚባለው ያ ግን በቀላል ቋንቋ አትለው ኖ አይደለም humor me አሁን ያልኩህ ነገር አንተ ሼፍ መሆን ብትለው ማለት I like cooking ይላል ሮናልዶ but I love football ቤተል ከማን አይደለም አሁን ሳራ good example dude ሐሳቡን ተከተለው አይደል እየሰማኝ አይደል ቤተል እየሰማው ነው ግን ሳራ good example ሰማ ቤተል በጣም አዳመጥ አለበት የምር I'm trying ግን you're saying the same thing okay it's so difficult ማለት ነው ሙካ ምትለው ነገር ላይ ስተቶችን አንተ you're not under ያየው አይደለ ላውራውሽ ኤግዛምፕሉን በደንብ ላስረዳ እሺ አሁን ሮናልዶ ወይ ሜሲን ያዙት ለምሳሌ ጎበዝ ፉትቦል ፕሌየር ነው አይደል ጎበዝ ፉትቦል ፕሌየር ስለሆነ one of the greatest football players ስለሆነ ሁሉም ሰው ይሄ ሜሲ የተፈጠረው ለኳስ ነው ይላል አይደል በቃ ለኳስ ነው በቃ ይሄ በቃ he's made for this በቃ ያላ he is በቃ ይሄ ነው በቃ ፐርፐዙ ለላይፍ በቃ ምናምን ይላል እንደዛ ያለው ሮናልዶ ማን ነው ሜሲ ያን ኳስ ጎበዝ ስለሆነ ነው አይደል ግን what if ሜሲ ሜንት የነበረው ሼፍ ሊሆን ፓሽን ምናምን ካልከው ማለት ፐርፐዝ ኦፍ የላይፉ ፐርፐዝ ምናምን ሼፍነት ቢሆንስ ኖሮ አላ how would you know ስለዚህ ጎበዝ ስለሆነ ሞዴላቸው ማለት ሞዴልማ ሊወዱ ይችላሉ አሁን እያልኩ ያለው አሁን አንስተን ታዲያ ምን ጥያቄው ምንድነው ጥያቄው አልገባኝም ቤተል ድብያ አሰዳ አልገባኝም purpose your purpose in life የሚለው ጥያቄ is ambiguous ነው እያልኩ ambiguous ማለት ይኸውልህ እኮ እሱን እኮ ነው የምልህ እኮ አልገባኝም ከማለት በፊት አዳምጣ መጀመሪያ ቤተል ይኸውልህ ambiguous ሲባል እኮ ምንም አይነት መልስ አለው ነው አይደለም ቬግ ነው አይደል ለመርዳት እንትን ነው አይደል my purpose ክፍት ነው እኔ purpose ስልኩ I say a specific thing እነሱ በጠይቃቸው they might say specific thing ግን እሺ አሁን ጠይቀሽ purpose የሚለው purpose የሚለው የሆነ አንድ አንተ የተፈጠርክበት purpose አለ ኢንቦርን የሆነ አሁን ለምሳሌ እንደ ዳታቤዝ ብለህ አስበውና ቤተል ተወለደ በዚህ ይሄንን ነው የሚሆን that's his purpose ፋይንድ ሊያደርገው ይችላል ስትወለድ ጀምሮ በቃ እንደ ዳታቤዝ አለ እንደዛ ነው that's the purpose you're talking about absolutely ስለዚህ what makes you sure የሜሲ ፐርፐዙ ኳስ እንደሆነ ጎበዝ ስለሆነ because ሁሉም ጎበዝ ስለሆነ በቂ ነው ይሄ look ሙካ እኔ ምን ብዬ ነው እንደመልስ የምፈልገው I say to you ሙካ በጠይቃቸው እነሱ ራሳቸው this is my purpose ይሏል ስለዚህ ምን ላድርግ ምን ልበልህ
መንኩክ አላቅም እኔ እነሱን ተከትያቸው ላይ I don't understand how you want me to answer the question ምን ድል ነው ይፈልጋል አልገባኝ ቤተል ዳታቤዝ አለ አልኩ ስትፈጠር አይደል የሆነ አሁን ቤተል ስትፈጠር እንደዚህ ነህ ጁጁ አሁን ለምሳሌ ሜቢ ስካልፕተር ነህ ተብለው ይሆናል ተብሎ ተጽፏል በቃ እንደዚህ የተጻፈ ነው ፐርፐዝ ነው ብለህ የምታስበው ግን አይደለም ማለት አይደለም ስለ ስካልፕተር አይደለም ነው ያልኩት ግን ነው ብዬ ነው ማምነው እንደዛ ተጻፋለ absolutely ሁሉም ሰው ሲፈጠር absolutely እኮ ሁሉም ሰው ሲፈጠር absolutely እኮ ልጠይቀ በተለያየ ዘመን ይፈጠራል ሰው አይደል አዎ ስለዚህ በየዘመኑ አፕዴት ይደረጋል ማለት ያንተን ፕሮግራመር ሆነ ያስክ ያለው ሰው የጻፈው ነው ብለህ የምታስበው አይደለም ምንድነው ያስክ ያለው የሆነ it's not ካንተ አንደርስታንዲንግ በላይ የሆነ ገባኝ እኮ ቤተ ኩታሪ የሆነ ጥያቄ ራሱ የሆነ አይመጥንም for the creator ገብቷል it's like የሆነ chuckle ያስደርጓል what do you think it's not a mere የሆነ human እንደዛ አይደለም ካንተ አንደርስታንዲንግ በላይ የሆነ ነገር ኦኬ እኔ በህይወቴ እግዚአብሔርን ነው ማለት እኔ በህይወቴ አይቻለሁ interference of the divine እግዚአብሔር interference in my life divine intervention ነው ይባላል I like that word እኔ በህይወቴ አይቻለሁ እሺ and I believe የተፈጠርኩበት let's not talk about religion ምናምን ግን no ያወራሉት ስለ belief ነው look ስለ religion እና ስለ ዶግማ ምናምን ነገር ቁጭ አናወራ ግን there is a creator ብያምናለሁ ይሄንን I'll put this on public በምንም አይነት ፕላትፎርም እሺ እኔ I believe የተፈጠርኩበት ብዙ ምክንያቶች አሉ ከቤተሰቦቼ ጋር ያለ ነገር አለ ከፋሚሊ ጋር ከሚስቴ ጋር ከልጆቼ ጋር እንደዚህ ብዙ ነገሮች አሉ there's this big one though the big one is to help others be better that's it ራሴ ተሽዬ ሌሎች እንዲሻሉ to help others be better that's my life purpose ብዬ ነው ማምነው that's the big one that's not the only purpose of course Tony Robbins የተፈጠረው ሰው እንትን of course that's the big purpose የሱዬ but of course he's also a father he's also a brother he's also a friend he's many things he's also a martial artist ማለት ተቻለ maybe የሚሰራ ከሆነ I'm not sure የሚሰራ ከሆነ አላውቅም ግን ብዙ ነገር አለ Tony Robbins ብዙ ነገር ግን አለ so I believe ምን መሰለክ ካንተ ኖርማል ሰው የምታስበው አለ and I believe ማለት ነው you choose ያንተን purpose but is also written ይሄ ነው ማለት ስለዚህ ልትሳሳት ትችላለህ ማለት ካንተ አንደርስታንዲንግ በላይ ነው ከተል አንተ ልትሻሻል ጎበዝ መሆን በቂ አይደለም ማለት ነው አልገባኝ አሁን ለምሳሌ የሆነ አሁን ሜሲን ያልከውን ኳስ ይችላል ኳስ ጎበዝ ነው ግሬት ነው ከሁሉም በቃ በጣም ያንን ጎበዝ መሆኑ በቂ አይደለም መውደዱም በቂ አይደለም ልክ ላይሆን ይችላል ይሄኔ አይደል ሌላ ነገር ሊሆን ይችላል ሜንት የነበረው ፐርፐዙ ይሄኔ ያልጻፈለት ሌላ ነገር ሊሆን ይችላል ያልካለው ነገር if you're true to yourself ማለት ነው if you're true to yourself እና ራስን የምታዳምጥ ከሆነ እና if you're asking your creatorም ደግሞ መጠይቅ ከሆነ ኢንሳይቶች ታገኛለህ direction if you're listening to that voice መንገድ ነገር look አሁን ሮበርት ግሪን ነው ኦኬ ሮበርት ግሪን is an author 48 laws of power laws of seduction and mastery ምናምን የጻፈው ሰውዬ ነው እሱ ያው do you think he's a religious person እኔ አላላቅም ስለሰውዬ let me tell you I do not think he's a religious እኔ ካለኝ አንደርስታንዲንግ ማለት ነው ግን ምንድነው ግን from his research ያገኘው ምንድነው ማስተሪ ላይ ሪሰርች ምንድነው ያገኘው ሁሉም የሚሉት ነገር ምንድነው ብዙ ነገር ኮመን የሆነ ነገር ይኖራል ግን አንድ ኮመን ነገር ምንድነው there's this voice የሆነ ዳይሬክት የሚያደርገኝ ነገር አለ what do you think that is and I believe that is God ያ ሚውዝ ይለዋል እንትን ይበሉት ሚውዝ ዩኒቨርስ ይሉታል the war of art የሚለው መጽሐፍ ላይ
ፕሬስፊልድ ታውቃለህ ጆሮ ገና የሚመች ሜንሽን ያደርጋል እዛ ያ መጽሐፍ ላይ ምንድነው ሚውዝ ይላል ሚውዝ ማለት አንተ የሆነ ነገር ላይ ልትሰራ ስትል you're so focused እና you're so directed የሆነ attention ሆኖ ስትሰራ ያንን ነገር ወይ ራይተር ትሆንቻል ስትሰራ there is a muse ይመጣሉ ይነግሩሃል ስቶሪውን ነው ያ ሐሳቡ አንተ የምትለው ነው ያው ሁሉም ሰው በራሱ የሚገልጸው እንደዛ the muse ይሉታል so if you stopped listening to that ምንድን ነው happen የሚያደርገው kind of you know that voice የጠፋ ነገር ይመጣል አይደለ ግን if you're listening to that ግን አንተ ቹዝ አድርገህም ግንም ደግሞ የተጻፈልህም ህይወት እየኖርክም ነው so በጣም ዳይናሚክ በሆነ መልኩ የሆነ ማለት አሁን ለምን ነገር ሙካ it's በጣም childish for us to think ማለት ነው እንዴ ቆይ አሁን ቅድም ያልከው ለኔ አሁን አስቁኛል አሁን ከመቶ ዓመት በፊት የሆነ ሰው ፐርፐስ ብሎ የሚያስበውና አሁን ኩል ስለዚህ አፕዴት ይደረጋል ማለት ላይ what are you thinking ግን አሁን አንተው በጣም በቃ ልትረዳ ያልቻልከው እሱ የሆነ ሳርካዝም መሆኑ ራሱ መረዳት መቻል ነበር አላታስ አዎ ግን አንተ ግን ችግር ምን መሰለህ ማለት ይኸውልህ ቤተል ምንድነው አሁን እያወራን የሆነ ፖይንት እያወራን እኔ አም ላይክ ዞንድ ኢንና ሐሳቤን ለማስረዳት እየሞከርኩ ነው ከዚህ የሆነ ቀልዳን ስሮስት አድርገኝ እኔ እንደ ሪል ነገር እንቀበል እሺ so I believe አንተ ቹዝም ታደርጋለህ ግንም ደግሞ it's also chosen for you እሺ ግን you have a say in it free will አለ ያ እንደዛ ብዬ ነው ማለት ሁለቱም የሆነ ዳይናሚክ በሆነ መልኩ ነው አንድ ላይ የሚሰሩት ነው ብዬ ማሰብ and I believe Messi is born to be a football player ጎበዝ ስለሆነ ነው እንደዛ ያልከው ሲጫወት እኔ የኔ ሴንስ ያደረኩት እሱ ነው ሰው አይደለ እሱም ሲጠይቅም ስታወራ I love football ነው የሚል ስለዚህ ምንድነው why would I have any other የሆነ assumption ኮስን ኮ ነው ሌላ ነገር አሁን ቢነገረኝ I hate football ነው ሲል ምናምን ሰማ ኦኬ ለካ ሲጣራ ነበር ትለኛል አልገባህም ቤተል ከማን ቤተል የሆነ ሌላ ነገር ጎበዝ መሆኑና መውደዱ በቂ ነው ወይ እኮ ነው ጥያቄ አላ ፐርፐዝ እሱ እንደሆነ understand your question መውደዱን እና ጎበዝ መሆኑ በቂ ነው ወይ ፐርፐዝ እንደሆነ ያለ ኳስ ይወዳል አይደል ጎበዝም ነው ሁሉም ሰው that's what everybody sees አይደል okay ሁሉም ሰው ያያል ጎበዝ ነው ይላል ግን ሁለቱ አሁን የተጻፈ ነገር አለ ካልከኝ okay ያ የተጻፈው ነገር ይሄ እንደሆነ ጎበዝ ስለሆነና ስለሚወደው በቂ ነው አርቶስቱ ኢንፎርሜሽኖች በቂ እውነትም በቃ የተጻፈለትን ነው የሚኖረው ለማለት what if no ጎበዝ ሆነ ሳክ የሚያደርግ ሰው ማለት ነው ጎበዝ ሆነና ወደደው he happened to love and ጎበዝ ሆነ ግን ሌላ ነገር ሊሆን ይችላል ፐርፖዝ ሊሆንም ይችላል በጣም ሳክ አድርጎም ደግሞ የሆነ ነገር ላይ በቃ በዊል and በቃ በዲሲፕሊን ያሊለ ሰርቶ ምናምን አሜዚንግ ቦታ የደረሰ በጣም ብሷል completely horrible ሆኖ የሆነ ብዙ ስቶሪዎች አሉ እንደዛ እሱም አስፔክት አለ I have no idea to verify ማለት ነው actually purpose ነው ምናምን አይደለም ግን የኔ verification እኔ ማምነው ግን ምንድነው ሰውየው ስጠይቀው ራሱ ሲያወራ ምንድነው የሚያወራ do you think ኩክ ማድረግ ፈልጋለሁ ኩክ ኃይለኛ ሼፍ መሆን ፈልጋለሁ ብሎ የሚያወራ መስራ ዝም ብለህ ስታስበው አይደለም ኖ እሺ አይደለም ሙካ የሆነ ነገር አልከኝ ለማስረዳት እየሞከርኩ ነው ዲና አይደለም እኮ የምታደርገው ምለው ነገር ልክ ካልሆነ ልክ አይደለም ብላ አስረዳኝ ልክ እንዳልሆነ እሺ ክርስቲያኖ ነው ብዙ ጊዜ አይደለም ሲያወራ ምናምን ነገር የምትሰማው ኢንተርቪው ላይ ነው ፉትቦል ምናምን ሲያወራ ምናምን እንዴት ነው የሚያወራው እሺ እንዴት ፓሽኔት እንደሆነ አይደለ do you think ከፉትቦል የበለጠ ፓሽን አለው ብለህ ታስባለህ ያው ፋሚሊ ምናምን ይሄን እሱን አይደለም ያወራል በስራ አቋያ ነው ያወራል ግን የሆነ ይመስላል አንተ አሁን በአንተ አንደርስታንድ ይመስላል ግን አሁን ያነሳው ነገር ምን እንደሆነ ታውቃለህ እኔ ካልኩት ማለት ነው ሌላ ነገር እሱ ራሱ የማያውቀው አሁን ለምሳሌ ልንገርህ ኢትዮጵያ ውስጥ አሁን ለምሳሌ ወይ ክፍለ ሀገር ውስጥ የሚኖር ሰው ግን ቆይ ከዚህ ፖይንት ግን አይደለም ክፍለ ሀገር ውስጥ የሚኖር ሰው ሊሚትድ ነው አይደል በሚያውቀው ነገር ስለዚህ
አንተ አሁን ለምሳሌ አንተ በዚህ ከተማ ውስጥ ሆነህ ያለህ የምታውቃቸው የምትመኛቸው ብዙ የምታየው ኢንተርኔት ላይ ያ እንትኖች ስለሌሉ ሊሚትድ ነው የሚሆነው አይደል? የሱ የዛ ክፍለ ሀገር ያለው something እንደዚህ I don't see it that way ወርልድሊ ነገሮች ላይ I don't see it that way እሺ I don't see it that way ግን I don't see it that way እኔ ገና እንደዛ አለ እኮ ያለ I don't see it that way ያልካለሁት ገብቷል። ወርልድሊ ነገሮች ማለት ነው። ወርልድሊ ማለት ወርልዱ ፕሮቫይድ የሚያደርጋቸው ነገሮቹ ብዙ ነገሮች አያውቅም ያሰው እሱም አለማወቅማ ሰው ኦብቪየስሊ ሃፒ ነው አይደለም ምናምን እሱ ሌላ ጥያቄ ነው። ገባኝ። ግን ሊሚትድ ነው ግን ስትለኝ ግን ያ ሊሚትድ ማለት ነው ኢንፎርሜሽን ሊሚትድ ነው ልትለኝ ትችላለህ። but in terms of ግን ላይፍ ግን ሊሚትድ ነው who are you to say ሊሚትድ ነው እሱ እኔ ደግሞ ሞር አለኝ እኮ ከማን አሁን እያልኩ ያለሁት ስለ ላይፍ ስለ ፊሎሶፊ አይደለም እያልኩ ያለሁት። አሁን እያልኩ ያለሁት አንተ ጭንቅላት ውስጥ ምንድን ነው ያለው? ሁሉ ያበንሳለ ያ 50,000 ቪዲዮ ያየሁለት ያ ሜሲ ያለ ኳስ ሲጫወት ሮናልዶ ያ ሁሉ ኢንፎርሜሽን አለ ጭንቅላት ውስጥ። እዛ ክፍለ ሀገር ውስጥ ምንም ኢንተርኔት ምንም ቲቪ የሌለ ቦታ ግን ያ ሁሉ ኢንፎርሜሽን የለም። ስለዚህ በወርልዱ ስታየው ማለት ነው ወጥተህ ስታየው ብዙ ኢንፎርሜሽኖች ይጎሉታል። ያ ሰው ሃፒ ነው አይደለም ሌላ ጥያቄ። ሞር ኢንፎርሜሽን ያወቀ ሰው እንደውም አንሃፒ ነው ካሰብከው። ምክንያቱም ሞር የሌለህን ነገር ስለምታውቅ ማለት ነው። ሞር ነገር የለኝም ትላለህ። እሺ ያስማማናል። ስለዚህ ኖ እሺ ብዬ እየተቀበልኩ ነው ፖይንትን ለመቀጠል ችግር የለውም። ከዛ በኋላ ግን አሁን ክፍለ ሀገር ያለው ሰውዬ ይመኛል አይደለ? የሆነ ነገር ጎበዝ ነው። አሁን ለምሳሌ ፈረስ መጋለብ whatever ነው ብዙም ስለማላውቅ ግን ፈረስ መጋለብ ምናምን በጣም ጎበዝ ሊሆን ይችላል። በቃ በዛ ክፍለ ሀገር ውስጥ በቃ አንደኛ ማንም የማይችለው በቃ አይደለ? የማያደርገው ነገር የለም ምናምን ይላል። እነዛ ሰዎች ሲያዩት ይሄ ሰውዬ ለዛ ነው የተፈጠረው ይላሉ። ግን ያ ሰውዬ እኮ ይሄኔ እዚህ መጥቶ እኮ አደገኛ ፕሮግራመር ሊሆን ደግሞ ሌላ አሜዚንግ የሆነ ፕሮግራመር ሊሆን ይችላል ነበር እኮ። ይሄኔ ሯጭ ሆኖ ምናምን 10,000 እንደ ኃይሌ ምናምን ስሙ ለዘላለም ይነሳ ምናምን አይነት ሰው ሊሆን ይችላል ነበር። አያውቅም ግን አይደል? ያንን አያውቅም። ሩጫውን አሁን እንደ ኃይሌ ምናምን ሩጫውን ስለማይወደው ምናምን ሆኖ ሳይሆን ፖሲቢሊቲው የለም ኢንፎርሜሽኑ የለማ ገባ ሩጫ ሮጠህ ብር ኃይሌ የለም ፖሲቢሊቲው አያውቅም ለነሰው የሚያውቀውማ ዲፈረንት አያውቅም። ስለዚህ ስለማያውቅ እሱ የሚያውቀው በሚያውቀው ውስጥ ነው ጎበዝ ማለት ነው አይደል? አሁንም እነ ሮናልዶ ምናምን ማለት እነሱ ሜሲ ማነው ኳስ ማነው ሼፍ መሆን ፈልጋለሁ ምናምን የሚሉት አይነት ነገር ሳይሆን ማለት የማያውቁት ራሱ የእውነትም የሚወዱት የማያውቁት ነገር ሊኖር ይችላል እኮ እንደሚወዱት ራሱ የማያውቁት ነገር ማለት ነው። ሆኖ ግን እሱ ቢሆንስ ተፈዛቸው I have no idea to አላቅም ሊሆን I don't know ምን ብዬ ልመልሰህ I have no idea የሆነ በጣም ሃይፖቴቲካል የሆነ ሲናሪዮ ነው የሰጠኝና እንዴት ብዬ ራሱ I don't know sure like ሊሆን ይችላል አዎ you can't ማለት ሊሆን ይችላል ማለት ይቻላል ነው እኮ እሱ ነው that's the whole point በቃ ግን በጣም መጀመሪያ የሚያነሳውት ፖይንቱ ጀስት ቶት ኤክስፐሪመንት ነው ያልኩህ አይደል? እንዲህ ቢሆንስ ኖሮ አላፍ እንድታስበው ነው እንጂ እንዴት አይሆንም ይወደዋል እኮ ስትጠይቀው እኮ ጠላዋለሁ ካለ ጄ it's not about that አላፍ የማታውቀው ነገር ራሱ ሊኖር ይችላል። አንዳንዴ you know አንዳንድ ጊዜ you know things you don't know things አይደል? አንዳንዴ ደግሞ you know that you don't know things እሺ አንዳንዴ ደግሞ you don't know that you don't know things አምቡካቶ ገብቷል አባባለ ገባባለ እንደማታውቅ ራሱ አታውቅም አንዳንድ ጊዜ ነው ማለት እሺ ገባ ምን እንደማታውቅ ራሱ አታውቅም አንዳንድ ጊዜ አሁን የፊዚክስ የሆነ አይነት ፎርሙላ ማባሳየ እንደማታውቀው ታውቃለህ ኤግዚስት እንደሚያደርግ ግን ኤምሲ ስኩዌር ምናምን የሚባል ምን እንደሆነ አላውቀውም ማለት ኦኬ እንደማላውቀው አውቃለሁ ግን እንደማላውቀው ራሱ ማላውቀው ነገር አለ ኤግዚስት በቀጨቅራዚ ውስጥ ራሱ የሌለ ነገር አለ ኦኬ I'm not even aware እንደማላውቀው እሱ ለማለት ፈልጌ just የሆነ ኤክስፐሪመንት ያልኩህ እኮ just play with me ነገር ነው እንጂ rationalism ነው ኮኔክት ለማድረግ እየሞከርኩ ነው ለዛ ነው ግን sure of course ሊሆን ይችላል ግን that's not the way I would live life because I do not know እኔ አሁን ለምሳሌ ሃይ ስኩል ላይ ኤምአይቲ ቢሄድ ምን እንዲከሰት እንደሚችል አላውቅም I'm not I can spend my time focusing on ያን ምን ይከሰማም ቢ ማሰብ ይችላል ያሰብኩ መኖር ይችላል or ደግሞ አሁንም I'm young I'm almost 24 አሁን አይደለ okay this year we're going to do some damage ነፍ amazing shitዎች እንሰራለን
so we're gonna progress የሆነ ነገር እናደርጋለን ቡ ይሄን that's more exciting ለኔ that's more real ለኔ then hypothetical scenarioችን አሁን በተለይ ደግሞ እንደዚህ አይነት ነገር ወደ ፓስትን አናላይዝ ማድረግ እኔ ፐርሰናሊ ራሴን ኤግዛምፕል ውስጥ በፊት አሁን I used to extremely analyze my past extremely to an extent where most people would not understand በጣም ማለት ነው ጥንት ነገሮችን እና የሆነ that kind of የሆነ ዝም ብዬ ፓስት ውስጥ እንደኖር ዝም ብዬ እንዳብሰለስል ነው ያደረገኝ ግን አሁን እኔ ያለኝ አንደርስታንዲንግ ምንድነው ሜሲ አሁን እንዳልከው ሊሆን ይችል ነበር ሜቢ አሜዚንግ የሆነ ሼፍ ሊሆን ይችል ነበር በቃ የሆነ ሊሆን ይችል ነበር አይታወቅም የሆነ ኮሜዲያን ሊሆን ይችላል አታውቅም ያ አሜዚንግ ኢዝ ፋኒስት የሆነ ስታንድ አፕ ኮሜዲያን ሊሆን ይችል ነበር ቦዲ ቢልደር ሊሆን ይችል ነበር ክርስቲያኖ ሮናልዶ you don't know አታውቅም ግን that's not the way to live ብዬ ነው ማምነው ማራቶን ሯጭ ሊሆን ይችል ነበር ሮናልዶ I can see በላ ሃይ ጃምፐር ሊሆን ይችል ነበር ሊሆን ይችላል መስለ በጣም ይችላል እኔ like I would rather live like እኔ አሁን ማምንበት ነገር ምንድነው everything የሆነ happens for you እኔ ሙካ የእውነቴን ነው ማለት ትናንትና ከትላንትና የሆነ a few days earlier በነገር ማታምነው ነገር happen አድርጎ ነበር where like እግዚአብሔር ነው ማለት በቃ this is በቃ ማለት ችግር እሺ ስፔሻል እኔም ባስረዳ እሺ ነገር ልትኝ ትችላል ስለዚህ መንገርም አልፈልግም እሺ you know like አንተ ነው very የሆነ probably አስበው ሆነው ምናምን ነገር ግን እኔ I believe የሆነ I believe God does things for you ማለት if you're open to recognize them በጣም ብዙ ነገር happen ያደረገ በቃ ይሄን አምናለሁ ስለ ላክ እንዳወራ ነው ማለት ነው ላኪ ለመሆን አይደለም ኦፕን መሆን እንደዛ አይደለም ከሙካ that's not how I look at it እሺ how I look at it like ምንም ማለት ነው ምንም ሪዝን አውት ማታረገው ነገር ምንም ሪዝን አውት ማታረገው ነገር ማይሆን በቃ like ማይሆን ነገር happen ላንተ ሲያደርግልህ ታያለህ it's not ያን ላኪ ለመሆን ጥሩ ፖዚሽን ላይ ራሴን ማስቀመጥ አለብኝ እንደዚህ አይነት ነገር አይደለም ያ ግን እንደዛ ሳይሆን ራስን ጥሩ ፖዚሽን ላይ ኦፖርቹኒቲ ሚስ ፕሪፓሬሽን ማምናኝ ነገር እያልኩ አልነበረም ማለት ላኪ ለመሆን ምንለው ምንድነው አስተሳሰብህ ሁሌ ኦፕቲሚስቲክ የሆነና አላል ክፍት ኮንክ ሪሲቭ ለማድረግ ኦፖርቹኒቲዎችን ማየት ትችላለህ አይነም ይከፈታል ማለት ነው if you are open ኮንክ አይነህ really if you really seeing around you look around you is full of opportunities and full of absolutely receive ለማድረግ ዝግጁ ነው ማለት እጅ ምንድነው ስጠኝ ሰጣለሁ አይደል አንተም እንደዛ ኮንክ እሱ ነው አሁን ላኪ መሆን ከፈለክ absolutely ጭንቅላት መከፈት አለ absolutely ግን አሁን ለምሳሌ እኔ አሁን one thing አሁን ምለ kind of እኔ አሁን ለምሳሌ የሆነ ነገር እንደዚህ happen አድርጋ አንሰለ you're more likely to view it as like የሆነ probably ሳላሰብከው ነው ነገር እሺ ምንሽት ያ እኔ እስካሁን ድረስ ያለኝ ኤክስፒሪየንስ እንደዛ ነው እና የሆነ እንደዛ ደግሞ ሰው ሲል ነው ትጠራጠራለህ ከዛ ብሌሲንጉን አይ ብራ አስብ የሆነ ተላልታ ይረክሳል ገባባል እንደዛ ደግሞ መሆን የለበት እና ነው አፕል የሚያደርገው ለምሳሌ የሆነ ነገር እንደዚህ አፕል አድርገህ አሪፍ ነው ምሰስ ኖርማል ነው እንዴ ነው ትላለህ ግን መጀመሪያ ላይ ኖርማል እንኳን አልነበረ የሆነ እኔ ፐርሰናሊ I rather blessing ያልሆነ ነገር blessing ነው ብዬ አፕሪሺየት ባደርገው ይሻለኛል blessing የሆነውንም እንደ blessing ይዤ ባላወርድ መርጣለሁ the meaning you give ለነገሮች will paint ያንተን word picture ዓለምን የምትስልበት እንትን አንተ በመሰጠው ሚኒንግ ነው አይደል ሁሉንም ነገር ሚኒንጉን አለ የሆነ it's meant to be ምናምን ካልክ ዝም ብለህ አስበው ከሆነ የሆነ በኢትዮጵያ በእኛ ካልቸር አሁን የሆነ አረ ለበጎ ነው አይደል የሆነ እንትን አለው የሆነ ነገር ይሄማ በቃ እንትን ነው አላ it means something bigger ማለት it's በጣም ፓወርፉል የሆነ ነገር ገባባል ፈረንጆች አሁን እንደዚህ ነገር ስለሌላቸው ነው በጣም ሚዘረብል ነው ማለት አላ ሁሉም ነገር ራሽናላይዝ ለማድረግ ስለሚሞክሩ ገባባል every reason ራሽናላይዝ ማድረግ ይፈልጋል አሁን
ጆሮ ገን አሁን አላክ ጆሮ ገን ግን ሪሊጅን ላይ ምናምን ስታነሳበት ሪሊጂየስ የሆነ ሰው ምናምን መጥቶ የሆነ ነገር ሲለው ምናምን he fights them ነገር አላ አሁን የሆነ ሪሊጂየስ ፐርሰን መጥቶ በቃ when I found God አላር ያኔ ቢሊፍ ማድረግ ሲጀምር ሃፒየር ሆንኩኝ ምናምን ሲል ግን ቢሊፍ ማድረግ ምናምን ብሎ የሆነ he wants to rationalize it ነገር I think በነገራችን ጆሮ ግን he's open ያምናል የእውነቴን ነው ነገር ሀሳቡ ወደፊትም ራሱ ሊቀየር ቻው ያምናል he's the type of person because እና አፕሪሺየት ማድረግ ለሱም እንደዛ ራሱ የሚጠይቀው አንደርስታንድ ለማድረግም ነው because he doesn't understand አልገባውም ነገር he is better than ማት ፖድካስተሮች አሉ አይደል አሳሳባቸው እንደዛ አይነት ነገር ላይ he's more open ብዙዎቹ የሆነ ሪሊጅን እንትን ከሆኑ በጣም በኔጌቲቭሊ ነው እሱ በኔጌቲቭሊ ሳይሆን በኪዩሪዮሲቲ ነው ግን ይቀ ነው ግን ቆይ እንደዛ ነው ግን like tell me የእውነትና ነገር ነው ለማለት ግን ገባ የሆነ አንዳንዴ እንዳልከው ዲቫይን ኢንተርቬንሽንስ በየቦታው አለ ዲቫይን ኤለ አይነን ከከፈትክ ዲቫይን ኢንተርቬንሽን is everywhere oh my god ሙካ የእውነቴን ነው የምነግርህ ሙካ እኔ እግዚአብሔርን ነው የምልህ ብራ በእውነት የእውነቴን ነው የምነግርህ በእውነት ነው የምልህ ሶሪ እኔ አመናሶ የእውነት እኔ አሁን በፊት I used to think I'm a good person nah bro I'm an asshole ማለት አሰልኩበት የእውነቴን ነው የምነግርህ because bro so much amazing የሆኑ ነገሮች ማለት ዝም ብሎ ነው happen የሚያደርግልኝ እና የሆነ እኔ አሁንም ራሱ የምፈልገው ምንድነው I want to be extremely present ከመጥፎም ጥሩ ነገር ማግኘት ፈልጋለሁ መጥፎ ነገር happen ሲያደርግም I'm not going to say የሆነ delusion ውስጥ አልኖርም when a person passes away a person passed away ግን ያለንም blessing ጌንም appreciate ማድረግ ፈልጋለሁ in that moment ያ አሁን እንደዚህ ነገር አልከኝ በአሁን ከሆነ በኋላ አለ አይደል ከሆነ በኋላ ያለህንም blessing appreciate ማድረግ አለብህ ግን ያለ ከመሆኑ በኋላ I'm not saying ከመሆኑ በኋላም I'm just saying present መሆን አለበት አሁን ዛሬ ነገ ከነገ ወዲያ ሁሌ በጣም ባዘር የሚያደርገኝ ነገር ምን እንደሆነ ታውቃለህ ሆኖም በኋላ ስትል በኋላ ለምን ዋይ በኋላ ለምን ይሆናል ለምን በፊት አታረግ ነበር ምንድነው ብዙ ጊዜ ሰዎች ስንባል we get caught up ነገር አለ ላይፍ ላይ ምናምን ስራ ይኖራል የራስህ እንትን አለ ምናምን በቃ ብዙ ነገር የሆነ you get caught up ነገር አለ እና you forget ያለህበትን circumstance ነገር ያለህበትን አሁን ያለውን ትረሳዋለህ one thing I'm very happy about this aspect one thing I'm very happy ካውንተር ከተበታለሁ ወይ ኤዲት ሳደርገው ምናምን ያቋረጥከኝ ጋር አንድ ሁለት እሺ የሆነ ከተበት እኔም ማስተካከል ፈልጋለሁ አለብኝ ማስተካከል እግዚአብሔር ከተበት ድምጿን ሰተል አድርገውና በሆነ ልትለይ ነበርኩ እኔ ማስተካከል እኔ አሁን በራሴ ሳይ I'm very happy I'm super happy about ከሰው ጋር ባለ ኢንተራክሽን ማለት ነው I can't think of a negative interaction I've had with people negative interaction ማትስማማ ሰው ምናምን እኮ አለ የተጣላሁት የተረዋደኩት ሰው እኮ አለ ከዛ በኋላ ግን after that ምናምን after the scenario I've always made it right አላ ሁሌም የሆነ በጥሩ መልኩ ነው እና ወደኋላ ሲሄድ ማንም ሰው ብድግ ብሎ ማለት ነው ቤተል was a bad person ብሎ ፕሩፍ ሊያቀርብ አይችልም like ሊያቀርብ አይችልም እና የሆነ በዚህ አስፔክት I'm super እኔም በጣም የሆነ ደስ የሚለኝ ነገር ቢኖር እንደዛ ምንም እንትን there is no baggage ከሰው ጋር ወደኋላ ሲል there's literally no baggage like ሴቶች ምናምን ነገር እንትን ብዬ የሆነ ለመጀናጀም ሞክሬ ምናምን ልጅ የሚለው ቀላል ወዶ እሺ ስለሆነ ፍር ያለ ነገር ፍለርት ለማድረግ ፍለርት ለማድረግ ሞክሬ ምናምን ነገር ትንሽ ፋውል ምናምን ነገር እንትን ብዬ አውቃለሁ ምናምን ነገር ያው I was young ምናምን ገብቷል አባባሌ በጣም ሱፐር ኤክሳይትድ but I've never የሆነ ማይሆን ነገር ተሳድብ የሆነ እንትን ብዬ ነው አላውቅም የሆነ ማፍረባቸው ነገሮች እንደዚህ ምናምን ሲል የሆኑ ነገሮች ይኖራሉ ግን የሆነ በጣም የሚገርም ፋውል እንደዚህ ሀፕን አድርጎብኝ አድርጌያለሁ and I'm happy with that በኔ በኩሳይ የሆነ ግን that being said there are scenarios where I choose to
አሁን ወደፊት there's a higher level of dealing with አሁን ምነግርህ ነገር ግን አሁን the way I deal with it ለምሳሌ ከሆነ ሰው ጋር ሳወራ ከሆነ ሰው ጋር ስገናኝ ኢንተራክሽናችን እኔ I always try to የሆነ ጥሩ ነገር ኢንተራክሽን እንዲሆን that other person ግን የሆነ disagreeable የሆነ በጣም ኮንፍሮንቴሽናል እንደዚህ አይነት ነገር ከሆነ I choose to ከዛ ሰውዬ ጋር ኢንተራክት አለማድረግ አሁን the way I deal with it እንደዛ ነው the right way to deal with it is ወደፊትም የሆነ try to kind of የሆነ ባለ እንትን ማድረግ የሆነ try to make it better actually የሆነ proactive ሆነ try to make that better ነው ግን አሁን ግን ባለውበት ግን if a person is like ሳወራቸው ምናምን ነገር በጣም የሆነ ኔጌቲቭ የሆነ በጣም ኮንፍሮንቴሽናል የሆነ አግሬሲቭ ነገር ምናምን አንዳንድ ጋዮች ምናምን ነገር you're talking to a girl ምናምን ይመጡና አታክ ያደርገዋል ብራቭ ላይክ እሺ ትላለህ ኖርማል ትላለህ ኦኬ ታወራለህ ነው የምትለው ጓደኛ ነው የምትለው እንደ ጓደኛዬ ማስ በምን ታመራ አይሆኑ አልገባኝም ኖ ኖርማል ጋዮች ለምሳሌ አሁን ከኖርማል ወንዶች ጋር ምናምን እንትን ትላለህ እኔ አሁን ከሰው ጋር በጣም ኢንተራክት አደርጋለሁ ኖርማል ጋዮች ኖርማል ጋይስ አታውቃቸውም you just conversating some girl አለች let's say she's cute ታወራታለህ ምናምን and you're killing it እኔ ደግሞ I'm killing it really so that's the reality I'm sorry like I'm a funny dude I'm exciting entertaining ምንም ማድረግ አልችልም that's how I was made እሺ በል እና እንደዚህ ኢንተራክሽን አሰር that guy jump in ያደርግና አንዳንዴ ፋውል ያደርጋል like አንተ አታክ ያደርጋል ምናምን ያ አንተ አታክ ያደርጋል ምናምን የሆነ ኦኬ ትላለሽ ትተዋለህ ጀነራሊም ልጅ የሆነ ነገር ስታወራ ምናምን ነገር ይቃረናል ነው ማይሆን አቀራረናል ማትቃረናቸው አይነት ነገሮችና like over aggressive ይሆናል ምናምን የሆነ ሲያወራ ምናምን እንደዚህ አይነት ኢንተራክሽን because I understand what it lead እንደሚያደርግ እሺ I just pause it እና አተዋል ከሴቶች ጋር እንደዛ ከሴቶች ጋር ኢንተራክት እያደረኩኝ she tries to like የሆነ she's all that ምናምን ነገር አክት ምታደርግ ከሆነ oh okay bye I'm not talking to you anymore period that's how I deal with it now ወደፊት the best way to deal with it ቢማስ proactive ሆነ ያንን አንደርስታንድ አድርገ በራስ መንገድ ማኒቨር ማድረግ ማለት ነው ገባበል that's like a higher level እዛ ጋር አይደለም but in terms of interaction ከሰዎች ጋር ግን I'm very happy with ያለኝ reputation with others ቢጠሉኝ እንኳን they can't pinpoint ሊያደርጉ ይችላል bad thing ያደረኩት I'm very proud of that so yeah like ካለፈ በኋላ ሚለው ነገር ሳይሆን ሐሳቤ ምን ራሴ ላይ ምን እንዳስተዋልኩ ታውቃለህ አሁን ለምሳሌ ባለፈው አሁን ሶሻል ሚዲያ ላይ ኮንሲስተንት ይሆንኩኝ እና ላስት ቪዲዮ ባይዘ ቲክቶክ ላይ ምናምን 20k ምናምን ቪዲዮስ ነው ቪውስ እና like የቦና ኮሜንት እንትን ያልኩና ልክ እንደተነሳው ከእንቅልፌ ነው ገባና ኮሜንት ሪፕላይ አደርጋለሁ like እና የሆነ ሉፕ ውስጥ ነገር ገባሁ እና ማሰብ አቃቴ ማለት ነው የሆነ ብሬን ፎግ ምናምን የሚሉት ነገር አለ የሆነ ፎግ ነገር የሆነ እውነት አለ literally brain fog is like a good way to describe it እና እንደዚህ አይነት ፕሬዘንስ ውስጥ ከሆንክ እንደዚህ አይነት ቦታ ውስጥ ከሆንክ ፕሬዘንት መሆን አትችልም like literally እናንተ ቁጭ ብለን bro in time appreciate ማድረግ አለብን like ማለት nothing የሆነ ራራ ነገር አይደለም truly ማለት ነው bro አላ truly የእውነት ነው ማለት ይሄ እኮ this is our up and coming moment right here ማለት ነው right like this is ወደኋላ in 5-10 years ወደኋላ ሳይ do you remember when I was skinny የሆነ broke እና ገንዘብ ትስልስ ሞካከሬ በጀበራ ፕሮጀክት እንደዚህ ምናምን ገባባል ብዬ ማወራው ነገር አላ ይሄ ሞመንት እዚህ ሀገር ሆኜ ምናምን whatever አሁን ነው ይሄንን appreciate ማድረግ ያለብኝ አላ ፋሚሊ ማለ አንዳንድ ፋሚሊዎችም like grandparents ምናምን አሁን ነው ያሉት appreciate የምታደርጉ ዛሬ ነው እና የሆነ ደሞ ዞር ካልክና የእውነትም ደሞ if you like የሆነ if you practice presence ደሞ there's so much to appreciate እውነት እኔ አሁን የእውነቴንም ነገር God is like unreasonably እኔ loving for me ማለት እኔ ከራሴ ከሰ unreasonably
በቃ it's like second chance over second chance over second chance ሁሌ ማለት just give me like chances like I just go I believe in you let's just do it just yeah እና እንደዚህ ነገር like push ነገር ያደርጋል ብድግ ያደርጋል push ያደርጋል like ብድግ ያደርጋል like ወደቅ ስትልና ብድግ ያደርጋል come on bro you can do it you can do it kid ነገር አለ yeah እና ይሄ እንዳለ የተነሳው ምንድነው a person if they don't love what they do if they hate what they do actually don't love saying if they hate what they do so good they can't ignore you ላይ actually እሱን ላነሳልህ ነበር ራሱ so good they can't ignore ላይ የሆነ ኬስ አንስቶ ነበር you don't have to know your passion if you're good at it if you're good at የሆነ ነገር የምትሰራው ስራ the positive feedback loop kick off ያደርጋል you start making more money on the social ladder ከፍ ትላለህ more respect ትደረጋለህ with you from in your peer group ሴቶችም more የተሻለ ቦታ ላይ ይሰጡሃል ሶሳይቲም የሆነ የተሻለ ትሪት ያደርጋል እናም ደግሞ you start በገንዘቡ ደግሞ you start afford የሆነ አሪፍ የሆኑ ነገሮች አሪፍ ኤክስፒሪየንሶች ምናምን ነገር in generalም ደግሞ when you start doing good work so appreciate ሲያደርግህም value contribute ስታደርግህ ጥሩ የሆነ happiness ይመጣል ገባባል so እኔ እሱንማ እቀበለዋለሁ because አብዛኛው ሰው they don't know what they want if they just chose የሆነ ነገር they think they're good at and they think they're halfway decent at እና like if they think they would like to do it it's something ባረገው yes I'm not even super passionate it's nice ነገር ብሎ የሚያስቡት ነገር ላይ they went out on it ከዛ ላንታውን ያነሳው ምንድነው passion you're passionate about እና የሚለው ነገር it's kind of በጣም vague and ambiguous የሆነ ነገር እንዴት ነው የምታውቀው ራሱ passionate የሚባለው ነገር like አሁን እነዚህ ሲግለና ሲሉ ምናምን ነገር በነሱ period ላይ የተጀመረው self development ላይ ገባና passionate about ለምሳሌ አሁን ጎበዝ የሆኑ ነገሮች in anything like martial arts ኳስ ምናምን ነገር ለምሳሌ there are times obviously when they feel shitty injury ላይ ሲሆኑ or back to back ጌሞች ምናምን በቃ ብዙ ነገሮች አሉ እስከ ፋሚሊ ያለ እዚህ ጋር ነፍ ነገር አለ so ያንን explain አያደርገውም find something you passionate about ያንን explain አያደርገውም እናም ደግሞ passion እና actually turning it into something it's different ለምሳሌ አሁን ለምሳሌ ኳስ ላይ passionate ኳስ ላይ እና yeah I'm trying to wrap it up ኳስ ላይ passionate የሆነ ሰው እና professional ኳስ ተጫዋች they're different professional ኳስ ተጫዋች ለመሆን you have to do drills you have to train every day you have to do stretch up warming physiotherapy ምናምን ነገር አለ you have to count your calories ምናምን ነገር everything hydration ምናምን በጣም ብዙ ነገር አለ it doesn't explain that passion is about everyday bliss bliss ባይምሮ የምታስበው it's like ሁሉም ነገር ፐርፌክት የሆነ ነገር obviously እንደዛ አይደል እና it takes ዲሲፕሊን እና የሥራ አስፔክቱ የምጠላው ስራው የሚሰራው or something ያ አስፔክት መግባት አለበት actually ያ አስፔክት ላይ like ማድረግ አለበት everyday ነገር ይሄንን ማድረግ አለበት everyday maybe that could take away from እነሱ ሆቢያቸውን እንጂ ያደረጉት ነገር or ደግሞ that can open up a new understanding about their work እና ያንን ደግሞ አዳብሮ ደግሞ ምን ያህል contribute ማድረግ ነው ምን ያህል immense የሆነ value ማቅረብ እንደሚችሉ for others yeah so to wrap up my last my closing statement would be I believe it is important to know yourself better enough to find something
that you love to do you love to do ሲባል ደግሞ you have to understand that doesn't mean every day ስትሰራው ደስ ያለ ነው it doesn't seem like work to, no you love to do ሲባል you love ስራውን ትወደዋለህ ግን ብዙ ከባድ የሆነ ነገሮች ግን ይጠብቃል ብዙ ስራዎች ብዙ የሚያደክም ነገር አለ ብዙ የሚያሰልች ነገሮች ብዙ ነገር አለ but it's important to do something you believe in and to do a work that you love ያምናል and I think him ደግሞ የሆነ ለሃፒነስም በለው ለላይፍም I think that would open up a different world አለ different የሆነ understanding yeah that would be my closing statement what's your closing statement what would you say Messi go just kidding look that's it look እኔ ጨርሻለሁ ችግር የለውም close the statement closing statement አይደለም ምንም የለኝም በእውነት think of a closing statement no አይ ምንም በቃ አምዳን ጨርሻለሁ ቅድም ያልኩት እንዳለ was what I meant አላ ከዚህ በኋላ እኔ መቀበል ብቻ ነው ያለብህ let that sink in chat look at it chat እሱ ነገራችሁ ያስቀ ወንድማማቾች